ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቢስቦች እንደምን አላችሁ ለተማክሰኞ ግንቦት 3 ቀን 2013 ዓመተ ምህረት ላይ እንገኛለን የለቱን የመረጃ ጥንቅራችንን አሁን ማስደመጥ እንጀምራለን በጥንቅራችን ዛሬ በአዲስ አበባ ይደረጋል ስለተባለው የአፍጥር ስነ ስርዓትና ይህንን ተከትሎም በተለያዩ አካላት እየተሰጡ አስተያየቶችን ይዘናል ከዚህ ጋር ተያይዞም ሌላኛው መረጃችን የሚሆነው ደግሞ የነፃነትና እኩልነት ፓርቲ በሁለቱ አለመግባባት ላይ እሳት ለመጫር ሞክሯል መባሉን ይዘናል አብራችሁ እንድትቆዩ እየጋበዝን ወደ ዝርዝሩ አመራን በአዲስ አበባ ከተማ እሁድለት ይደረጋል የተባለው የኢፍጣር ስነ ስርዓት በመንግስት በተደረገ ክልከላ መስተጓጎሉንና ከጉዳዩ ጋር በተያያዘም የተለያዩ ሐሳቦች ከያቅጣጫው ሲሰነዘሩ እንደነበር መዘገባችን ይታወሳል። የሃይማኖት አባቶችን ጨምሮ የሙስሊሙን ማህበረሰብ ያስቆጣ ተግባር በመንግስት መፈጸሙን ያመነው የአዲስ አበባ ከተማ አስተዳደር በጉዳዩ ላይ ትናንት ይቅርታ ጠይቋል። ከተማ አስተዳደሩም በህዝብ አደባባይ የኔ በሚል መጣላት ልክ አይደለም ያለ ሲሆን የተስተጓጎለውን የኢፍጣር ስነ ስርዓትም ዛሬ በማካሄድ ህዝብ ሙስሊሙን እንደሚክስ ተስማምቷል። ይህንንና ሌሎችም ተጨማሪ መረጃዎችን በጥንቅራችን ይዘናል። በድጋሚ አብራችሁን ቆዩ። ግንቦት 1 ቀን 2013 ዓመተ ምህረት ሊካሄድ የነበረው ኢትዮጵያን ከአፍሪካ ቀዳሚ የሚያደርጋት የኢፍጣር ስነ ስርዓት በቦታ አለመመቻቸትና በጸጥታ ስጋት ምክንያት በሚል ሰበብ መንግስት ስነ ስርዓቱ በመስቀል አደባባይ እንዳይካሄድ ከልክሎ ነበር። ከዚህ ጋር ተያይዞ ስሟ የተነሳው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በደብዳቤ ከተማ አስተዳደሩን የይዞታዬ ይከበርልኝ ጥያቄ በማንሳቷ ክልከላ ተፈጽሟል የሚሉ አስተያየቶችም ተበራክተዋል። በአዲስ አበባ የተፈጸመው ክልከላ የሃይማኖት ሽፋን ለመስጠት የሞከሩ ወገኖች ይኑሩ እንጂ በአንጻሩ ደግሞ ይህ የአፍጥር ስነ ስርዓት በስፋት እየተካሄደባቸው የአማራ ክልል ከተሞች መርሃግብሩ የክርስትና ሃይማኖት ተከታዮችና የሃይማኖት አባቶችን ጭምር ያሳተፈ እጅግ ሰላማዊና አብሮነትን ያንጸባረቀ እንደነበር ለማየት ተችሏል። የአዲስ አበባ የአፍጥር ስነ ስርዓት ደግሞ በአንጻሩ ጉዳዩን ከስም ለውጥና ከይገባኛል ጥያቄ ጋር በማያያዝ ወደ አላስፈላጊው ዝግብ እንዲገባ ተደርጓል። ስነ ስርዓቱ ከመስተጓጎሉ አስቀድሞ ኢድ አደባባይ የሚል ባነር ይዞ በስፍራው በመገኘት ጉዳዩን ከሃይማኖት ስነ ስርዓት ወደ የመብት ጥያቄ እንዲቀየር ያደረገው ሙጅብ አሚኑና በህዋት ዘመን በተደጋጋሚ በሃይማኖት አክራሪነትና በሽብር ወንጀል ተከሶ የነበረው ኡስታዝ አህመዲን አሁንም የከተማ አስተዳደሩ የተስተጓጎለውን የኢፍጣር ስነ ስርዓት ዳግም በዛሬው ዕለት እንዲካሄድ ለማድረግ መወሰኑን ተከትሎ ኢድ አደባባይ የሚሉና ሌላም ጥያቄ ያለን የሚሉ አብሮነትን የሚሸረሸሩ መልእክቶቻቸውን ማስተጋባታቸውን ቀጥሏል። በአንጻሩ ኡስታዝ አቡበክር አህመድና ሌሎች የሃይማኖት መሪዎች ክልከላው አግባብ አለመሆኑን ገልጸው ከተማ አስተዳደሩ እርምት እንደሚያደርግ መስማማታቸውና በዚህም መሰረት ግንቦት 3 ቀን 2013 ዓ.ም ስነ ስርዓቱን ለማካሄድ መወሰኑ መርሃግብሩ ከሌሎች እምነት ተከታዮች ጋር በጋራ ስለ ሰላማችንና ስለ ፍቅር ለአብሮነት የምንጸልይበት ነው ብለዋል። የሃይማኖት እኩልነት የተረጋገጠባት ኢትዮጵያ የዜጎቿ ኩራት እንጂ እዳቷንም ያለው ኡስታዝ አቡበክር አህመድ ቀና ልቦና ከበቂ ጥበብ ጋር ስኬታማ ያደርጋልና ጉዟችን በቀና ልቦና እንደተሞላ ይቀጥላል ሲል መልእክት አስተላልፏል። የኡስታዝ አቡበክር አህመድ መልእክትን እንደሚከተለው እናቀርባለን። ከሁሉ በማስቀደም ባንድ የፍጣር ምሽት ሰበብ ትልቁን የሀገራችንን ሽቁር አሳቻ ወቅት በመጠበቅ ቀደው ለችግሩ ሊዳርጉን ከነበሩ ሁሉ በቀና ልቦናና ባላህ እገዛ በመሻገራችን ላላህ ምስጋናዬን አቀርባለሁ በማለት የጀመረው ኡስታዝ አቡበክር በተፈጠረው ችግር በተወሰደው ኃላፊነት የጎደለው የኃይል አማራጭ ቀና ምኞታቸው አለመሳካቱ ሳይበቃም ጾማቸውን በጭስና በዱላ ለፈቱ ወገኖቼ የተሰማኝን ሀዘን እገልጻለሁ። ጉዳዩ ከአንድ ምሽት ኢፍጣር የዜግነት መብትን የማስከበር ህልውና እንዲሆን በታየው ቅጽበታዊ ለውጥ ወደ ነውጥ ሳይገቡ ላሳዩት ለሰባዊ ጨዋነት የምንጊዜም አድናቆት ይንገልጻለሁ። ይህ ታላቅ ኢስላማዊና ሀገራዊ የኃላፊነት ስሜት አብሮን እንዲዘልቅም አደራ እላለሁ ያለው ኡስታዝ አቡበክር ቀና ፍላጎት በህግ በፖለቲካና በቢዝነስ በተለምዶ የሚታወቀው ጉድ ፌዝ በርካታ ችግሮችን ለመፍታት የሚረዳ መርህ ነው። ቀና ፍላጎት ሲኖር ነገራትን የምናይበት መነጽር ከመስተካከል አልፎ አንዱ የሌላውን ችግር ለመረዳት ይጠቅማል። የኢፍጣር ፕሮግራም መልስ መንግስትም ህዝቡም ወደ ቀልባችን ተመልሰን ስለነገ በቀና ልቦና ማሰባችን የተወጠረውን በማርገብ የጠፋውን በመካስ በመርህ ለመነጋገር በር ከፍቷል።
ይህ ትልቅ ጸጋና እድል ነው ሲልም ሊከሰቱ የሚችሉ ችግሮችን በጥበብ ለማለፍ የተሄደበትን ርቀት አብራርቷል። በዘንድሮው ረመዳን በተለያዩ የሀገራችን አካባቢዎች የጎዳና ላይ ኢፍጣር ፕሮግራሞች ተካሂደዋል። የአዳራሽና የሆቴል ፕሮግራሞችም ከወትሮ በተለየ ጨምረዋል። የቤተ መንግስት ፕሮግራሞችን በቁጥርና በአይነት በርክተዋል ያለው ኡስታዝ አቡበክር ይህ ጥሩ ጅምርና ያልተጠቀምንባቸውን እሴቶቻችንን ዞረን ማየት መጀመራችንን ያመላክት ነበር። በዚህ ደስተኛ ያልነበረ ካለም የመከፋቱ ሰበብ የራሱ የተለየ ፍላጎት ይኖረዋል። በየደረጃው ያሉ የመንግስት አመራሮች ግን ይህንን በጎ ጅምር የማድነቅ የመደገፍ እሴትነቱን የማሳደግና ለስኬቱ ሁሉንም አይነት ድጋፍ ሲያደርጉ ቆይቷል። ሰውን ያላመሰገነ አምላኩንም አያመሰግንምና የነበረውን ጥረት በድንገተኛ አሎታዊ ውጤት ለክቶ ምስጋና አለማቅረብ ንፉግነት ነውና በተለይም ለክቡር ዶክተር አብይ አህመድና ክብርት አዳነች አቤቤ ምስጋናን ለማቅረብ ወዳለው ብሏል። የከተማ አስተዳደሩ እሁድ ምሽት ካወጣው መግለጫ በተጨማሪ በክብርት ከንቲባ በኩል በይፋ ይቅርታ ጠይቀዋል። ወሩም ረመዳን ክስተቱም በድንገት የተቀለበሰ እንደሆነ በመረዳትና ህዝቡም ከሱ የሚጠበቀውን እንደተወጣ ማመኑ ይቅርታውን በቀና ልቦና ተቀብሎ ሲያበቃም ተግባራዊ ምላሽ እንደሚፈልግ አቋሙን ሲያሳውቁሏል። ይህንን መነሻ በማድረግና ከመንግስት የተለያዩ አካላት በቀረቡ ጥሪዎች መሰረት ተደጋጋሚ ውይይቶችን በማድረግ ሁላችንም ለበጎ አስበን የለፋንበትን ፕሮግራም አለመሳካቱን እንዳሳዘነንና ማናችንም እንዳላተረፍን በግልጽና በቀናነት ተወያይተናል። በደረሰውም ስምምነት መሰረት የተስተጓጎለውን የኢፍጣር ስነ ስርዓት ዛሬ ግንቦት 3 ቀን ለማካሄድ መታሰቡን ገልጿል። ኡስታዝ አቡበክር አህመድ ኢፍጣሩ እንደታሰበው ለታዳሚው በረከትና አብሮነትን፣ ለነዳያን የዕለት ጉርስን፣ ለሌሎች እምነት ተከታዮች መልካም ጉርብትናን በሚያንጸባርቅ ሁላችንም ሰርተንበት ሁላችንም የምናተርፍበት ለማድረግ እንደምንሰራ ተስማምተናል ብሏል ኡስታዝ አቡበክር። ይህ የኢትዮጵያን ሙስሊሞችና ግልጽ የሆነ ጥያቄያቸውን ደግፈው ከጎናቸው የቆሙ የክርስትና እምነት ተከታይ ወገኖችም ሰላማዊ ትግል የጋራ ስኬት ነው ያለው ኡስታዝ አቡበክር አህመድ የሃይማኖት እኩልነት የተረጋገጠባት ኢትዮጵያ የዜጎቿ ኩራት እንጂ እዳ አትሆንም ሲልም ገልጿል። በዛሬው ዕለት ለሚካሄደው የኢፍጣር ስነ ስርዓትም በቀናነት ለማገዝና ለመተባበር የሚፈልጉ የሌላ እምነት ተከታይ ወገኖች ለአዘጋጆች በመንገርና በጋራ በመተጋገዝ አብሮነታቸውን እንዲያሳዩ ጥሪ አቅርቧል። በዚህ ታሪካዊ አጋጣሚ በሚኖረን የአብሮነት ቆይታ ፊታችንንና እጆቻችንን ወደ ፈጣሪያችን አዙረን ለሰላማችን፣ ለአብሮነታችን እንዲሁም ወገኖቻችን ለተጋረጡባቸው ልዩ ልዩ ፈተናዎች ዱዓችንን እንድናደርግ ጥሬን እያቀረብኩ አላህ ሀገራችንና ህዝባችንን ሰላም ያደርግልን ሲል ኡስታዙ መልእክት አስተላልፏል። ከዚሁ ጋር ተያይዞ በማህበራዊ መገናኛ ብዙሃን ሲዘዋወር ያገኘነው መረጃ እንገራችሁ። እሁድ ዕለት በነበረው አለመግባባት ምክንያት በርካታ ወገኖች መቀየማቸውን ሲገልጹ ነበር። ጉዳዩን በማስመልከት በነፃነትና እኩልነት ፓርቲ የፌስቡክ ገጽ ላይ ተላልፎ ከጥቂት ቆይታ በኋላ የጠፋው መልእክት ግን ለጋራ ህልውና የማይበጅ በመሆኑም እጅግ አደገኛ ነው ሲሉ በርካቶች እየተቹት ይገኛሉ። ፓርቲው የእሁድ ዕለቱን ክልከላ በተመለከተም ባስተላለፈው አጭር መልእክት መብት ይወሰዳል እንጂ አይለመንም ተባብለናል፣ ነገ እዛው አብዮት አደባባይ እንገናኝ በማለት ዛቻ ዘል መልእክት በማስተላለፍ ህዝብን ወዳልተፈለገ አቅጣጫ ለመውሰድ ሞክሯል በሚል ትችት ቀርቦበታል። ፓርቲ በሃይማኖት መደራጀት አይችልም በሚል የተደነገገው ህግም እንደፈረሰ አሳይቶናል ያሉት ቀሲስ ኤፍሬም ሸቴም የነፃነትና እኩልነት ፓርቲ በሃይማኖት የተደራጀ ነው የሚለውን ጭምጭምታም በግልጽ ነግሮናል ብለዋል። ውድ የሸገር ታይምስ ቤተሰቦች በጥንቅር ያሰናዳንላችሁ መረጃዎች የተከታተላችኋቸው ነበሩም። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ ሰናይ ቀን እንዲሆንላችሁ ተመኘን። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ በማድረግ ደግሞ ቤተሰብነታችሁን አጠናክሩ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።